ሃሌሉያ! ክብር ለስሙ ይሁን። ታላቅ ስሙ ይባረክ። ኃያል ስሙ ይግነን። ከፍ ከፍ ይበል። እጆቻችንን አንሳና ሁላችንም እንባርከው። ክብር የሚገባው፣ ምስጋና የሚገባው፣ ውዳሴ የሚገባው የዘላለም አምላክ ክብርና ምስጋና ለሱ ይሁንለት። ከስሞች ሁሉ በላይ ከፍ ያለው ስሙ በጌታ በኢየሱስ ስም ዛሬ ከፍ ይበል። እናመሰግንሃለን፣ ከፍ እናረጋሃለን፣ እንባርክሃለን። ስለ መልካምነትህ፣ ስለ ቸርነትህ፣ ስለ በጎነትህ የሚገባህን ክብር ሁሉ በጌታ በኢየሱስ ስም ላንተ እናመጣለን። ክብሩን አንተ ውሰድ በጌታ በኢየሱስ ስም። አሜን። ተባረኩ፣ ተቀመጡ። ጌታ ይባርካችሁ። ጌታ ስሙ ይባረክ። አንደኛ ቆሮንቶስ ምዕራፍ 3 ላይ እግዚአብሔርን ቃል አውጥተን እናነባለን። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 21 22 እና 23 ነው ማነበው። ስለዚህ ማንም በሰው አይመካ፣ ነገር ሁሉ የናንተ ነውና፣ ጳውሎስም ቢሆን አጵሎስም ቢሆን ኬፋም ቢሆን ዓለምም ቢሆን ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ቢሆን ሁሉ የናንተ ነው፣ እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው። ክብር ለስሙ ይሁን። እዚህ ላይ ሰዎች የኔ የኔ በሚል በሰዎች በመመካት ግማሾቹ እኔ የአጵሎስ ነኝ፣ ግማሾቹ እኔ የጳውሎስ ነኝ፣ ግማሾቹ ደግሞ እኔ የኬፋ ነኝ እና ኬፋ ከጳውሎስ ይሻላል፣ አጵሎስ ከጴጥሮስ ይሻላል እያሉ እርስ በርሳቸው አገልጋዮቻቸውን ያወዳድሩ ነበር እና በዛ ውስጥ ቤተ ክርስቲያንም ደግሞ በመከፋፈል ችግር ላይ ወድቃ ነበር። በዛ ሰዓት ነው ጳውሎስ ሲጽፍ የማረሚያ መጽሐፍ ነው ይሄ። በአጠቃላይ ቆሮንቶስ መጽሐፍ የእርምት መጽሐፍ ነው፣ ለቅዱሳን የተጻፈ። በዛ ውስጥ በሰው አትመኩ ብሎ ይናገራል። ማለት በጳውሎስም ቢሆን በአጵሎስም ቢሆን ወይም በኬፋም ቢሆን አትመኩ ካለ በኋላ ግን ከዛ በኋላ በጣም ልቤ ውስጥ የመጣው ቃል ሁሉ የናንተ ነው የሚል ነው። ጌታ ስሙ ይባረክ። ሁሉ የማን ነው? የናንተ ነው። ጌታ ኢየሱስ ክርስቶስ ደሙን ያፈሰሰላችሁ ነፍሱን ቤዛ አድርጎ የሰጣችሁ እናንተ ከሁሉ የበለጠ የከበራችሁ ስለሆናችሁ ይሄ ሁሉ ያለው ለእናንተ ነው። አጵሎስም አጵሎስ የሆነው ኬፋም ኬፋ የሆነው ጴጥሮስ ማለት ነው ኬፋ፣ ሁላችንም ጳውሎስም ጳውሎስ የሆነው ሁላችንም የሆነውን የሆነው ለእናንተ ነው ይላል። ጌታ ስሙ ይባረክ። እናንተ ደግሞ የክርስቶስ ናችሁ። የማንም ሳትሆኑ የማን ናችሁ? የክርስቶስ ናችሁ። ክርስቶስ ደግሞ የእግዚአብሔር ነው። ይሄ ከዚህ ውጭ ያለው ሁሉ ግን የእናንተ ነው ይላል። ጌታ ስሙ ይባረክ። በዛም ሀገር ውስጥ ስናወራ አልፎ አልፎ አንዳንድ ነገሮችን ሰዎች ያነሱልኝ ነበር እና በየአጋጣሚው የሚገርማቸው ነገር አለ። ያው የክርስቶስን ሕይወት ሰው ሲያይ ይደንቀዋል። የክርስቶስን ሕይወት ሰው ሲያይ ይገርመዋል። እና የእግዚአብሔር ቃል ላይ ጌታ ኢየሱስ ክርስቶስን አንድ ጊዜ በሰንበት እንዴት ትፈውሳለ ብለው ከሰሱት እና በሚቀጥለው ደግሞ እርቧቸው የሄዱ ደቀ መዛሙርቱ በሰንበት እሸት ቀጥፈው በሉ እና ደቀ መዛሙርቱ እሸት ቀጥፈው በሰንበት እንዴት ይበላሉ ብለው ፈሪሳውያን ጥያቄ አነሱ እና ተሰናከሉ። በዛን ጊዜ ጌታ ኢየሱስ ክርስቶስ አንድ ነገር ተናገረ። ሰንበት ለሰው ልጅ ተፈጥሯል እንጂ ሰው ለሰንበት ምን አላለም? አልተፈጠረም። የዚህ ተልእኮ ማዕከል ሰው ነው። የክርስቶስ ተልእኮ ማዕከሉ ሰው ነው፣ ድርጅት አይደለም፣
አካሄድ ለሰው ነው፣ አደራረግ ለሰው ነው፣ ድርጅቱም ለሰው ነው። አይደለም ድርጅቱ ክርስቶስ ለሰው ነው። ጌታ ስሙ ይባረክ። የተግባባን አይመስለኝም። ክርስቶስ ለማን ነው? ለሰው ነው። ክርስቶስ ለሰው ከሆነ ለሰው ያልሆነ ምን ነገር ይኖራል? ማለት በሌላ አነጋገር ከሰው በላይ የከበረ ምን አለ? ክርስቶስ ራሱ ለሰው ከሆነ ሁሉ የናንተ ነው። ፈውስ ነው የናንተ ነው። ነጻነት የናንተ ነው። ሰላም የናንተ ነው። ረፍት የናንተ ነው። ክብር የናንተ ነው። እግዚአብሔር ለናንተ እንዲሁ ሰጥቷቸዋል። የናንተ ያልሆነ ምንም ነገር የለም። እናንተ ልታገኙት ልትደክሙበት የሚገባ አይደለም። ልንደክምበት የሚገባ ነገር አይደለም። እግዚአብሔር እንዲያው ከልጁ ጋር ሁሉን ሰጥቶናል። እስኪ ጎናችሁ ያለውን ሰው እግዚአብሔር እንዲያው ከልጁ ጋር በሉ እስኪ። ሁሉን ሰጥቶሃል ተባባሉ። ያልሰጠህ አንዳች ነገር የለም። የት አለ ብለህ እንዳትጠይቅ ብቻ። ሁሉን እንዲያው ሰጥቶሃል። ያልሰጠህ አንዳች ነገር የለም። ስለዚህ መጽሐፍ ሲናገር ሁሉን እንዲሁ ከሰጠህ ታዲያ እንዳልተቀበለ ለምን ትሆናለህ ይላል። ማለት ሁለት በሁለቱም በኩል በተወስዱት ጥሩ ይሰራል። እንዳልተቀበለ ማለት ተሰጥቶህ እያለህ እንደሌለ ሰው ለምን ትሆናለህ? ተደርጎልህ እንዳልተደረገለት ሰው ለምን ትሆናለህ? ተፈውሰህ እንዳልተፈወሰ፣ ተባርከህ እንዳልተባረከ፣ እግዚአብሔር ውድ ልጁን ሰጥቶህ እያለህ እንዳልሰጠህ አይነት ለምን ትሆናለህ? እግዚአብሔር ወድሁ እያለ እንዳልወደድህ አይነት፣ እግዚአብሔር ተቀብሎህ እያለ እንዳልተቀበልህ አይነት፣ እግዚአብሔር ሁሉን ለአንተ አድርጎ እያለ ምንም እንደሌለው አይነት ለምን ትሆናለህ? በሁለተኛ ደረጃ ደግሞ ያለህን ነገር ሁሉ ተቀብለው እያለ ራስ ሰርተህ እንዳመጣኸው፣ ለፍተህ እንዳመጣኸው፣ ደክመህ እንዳመጣኸው ለምን ትመካበታለህ? ለምን ትታመንበታለህ? ለምን ትደገፍበታለህ? ዛሬ ሁለቱን ነገሮች ከራሳችን ላይ እናራግፋለን። ያለንን ሰርተን ያመጣ ነው አይደለም፣ የሌለንም የለም፣ ሁሉ አለን። እስኪ በሉ ያለኝ ሰርቼ ያመጣሁት አይደለም፣ እንዲሁ የተቀበልኩት ነው። የሌለኝም የለም በሉ እስኪ። የሚያምን ሰው አለ? የሌለኝም የለም የሚል ሰው አለ? አይሰማኝም በደንብ። በአርቡ ፕሮግራም ተዋጣችሁ እንዴ እናንተ? ሳያችሁ የእሁድ ናችሁ። እዚህ ጋር እሁድ አስመስላችሁብኛል። ራሱ እንዴት እንደምጸልይ አላቅም፣ ግን ድምፃችሁ ደግሞ የአርብ ይመስላል ጥቂት። ክብር ለጌታ ይሁን። ያልተቀበልከው ምን አለ? የሌለህስ ምን አለ? እግዚአብሔር ክርስቶስን ሲሰጥህ የበረከትን ጥቅልል ሰጥተዋል። ክርስቶስ የበረከት ጥቅልል ነው። ሁሉም በረከቶች በክርስቶስ ውስጥ ተጠቅልለዋል። እርሱን ሲሰጠን እግዚአብሔር በእርሱ ውስጥ ሁሉን ጠቅልሎ ሰጥቶናል። ሕይወትን፣ ክብርን፣ ሰላምን፣ ደስታን፣ ረፍትን፣ ማንነትን ሁሉም በክርስቶስ ተጠቅልሎ ተሰጥቶናል። ክርስቶስን ሙሉን ያቀፈ ሰው ሁሉን አቅፏል ማለት ነው። ክብር ለጌታ ይሁን። እስኪ በሉ ክርስቶስን ሙሉን ያቀፈ ሰው በሉ እስኪ፣ ሁሉን አቅፎታል፣ ሁሉን ይዟል በሉ እስኪ። ስለዚህ ምን አለ? ለምን በስጋ ትመካላችሁ አለ። እንደ አጵሎስም ቢሆን እኔም ብሆን ኬፋም ቢሆን የተላክነው ለእናንተ ነው። ምክንያቱም ሁሉ የእናንተ ነው። አንድ እንኳን ለራሱ የሚቆም የለም አለ ጳውሎስ ሲናገር፣ ለእናንተ ነው። ጌታ ስሙ ይባረክ። ዛሬ ስንጸልይ የሚሆነው ነገር የሚሆነው የእኛ ስለሆነ ነው። እግዚአብሔር በልጁ በክርስቶስ ኢየሱስ የእኛ አድርጎታል። ራሱን የእኛ አድርጎልናል። አይደለም ሰማይን፣ አይደለም በረከትን፣ ገንዘብ ምን አለው? ገንዘብ ማንኛውንም ነገር እግዚአብሔር አምላክ ለእኛ አድርጎታል። በኢየሱስ ስም እንቀበላለን ማለት ነው። የማንን ነው የምንቀበለው? የራሴን። እግዚአብሔር ለእኔ ያደረገውን በክርስቶስ ለእኔ ያደረገውን አገልጋይም ስቀበል የእኔ ስለሆነ እኔ እናንተ ነኝ።
ሀብታችሁ ነኝ ንብረታችሁ ነኝ ለቤተ ክርስቲያን ሰጥ አይደለም ይለው አገልጋይም እናንተ ነው ቤቱም እናንተ ነው ስሙም የኛ ነው ክርስቶስም የኛ ነው መንፈሱም የኛ ነው ኃይሉም ለየኛ ነው እግዚአብሔር ያልሰጠው ምንም ነገር የለም ስለዚህ ከዛሬ ጀምሮ አንድ እንደተቀበለ ሰው ማለት ምንም እንዳልጎደለበት ሁለት እንደተቀበለ ሰው ማለት ከራሱ ጥረት እና ግረት አንዳች ነገር እንዳልወለደ ሰው መመላለስ ከጀመርን የደስታ ሙላት በውስጣችን ይፈሳል የደስታ ሙላት ክብር ለጌታ ይሁን በየቦታው ስንሄድ የዛን መገለጥ እና ያለን በየስፍራው ስንሄድ የዛን በጎነት እኔ ሰርቶ አይቻለሁ አንድ ጸሎት አለ ዛሬ ጀምሮ እናንተ እንዳትጸልዩት ብቻ እፈራለሁ ጸሎቴንም ሁሌንም አይደል መነግራችሁ መቼም የኔ ጸሎት አይደለም ከሌላ ሰው የተማርኩት ጸሎት ነው በሚያይ ሰው አይን ሁሉ ፊት የክርስቶስ ፍቅር ይላል በሚሰማኝ ጆሮ ሁሉ ጆሮ ውስጥ የእግዚአብሔር ምህረት ሰው እኔን ድምጼን ሲሰማ ምህረቱ ሲያየኝ ምህረቱ ሲያስበኝ ምህረቱ ይናገርልኝ አሜን እስኪ በሉ እግዚአብሔር ሆይ በሉ እስኪ ስለኔ ምህረት ይናገርልኝ በሉ እስኪ ስለኔ ምህረት ይናገርልኝ በሉ እስኪ እንደገና ድገሙት ሰዎች ሲያያችሁ የእግዚአብሔር ራህራህ ቀርብ ቀድሞ ይቀድምና ስለናንተ በጎነቱ ይታያል ስለናንተ ቸርነቱ ይታያል ያ ማለት ከናንተ አንዳች በጎነት የለም ማለት ነው ከናንተ አንዳች መልካምነት የለም ማለት ነው ክብር ለጌታ ይሁን የሚያችሁ ሰው ሁሉ የእግዚአብሔር በእግዚአብሔር ፍቅር ያያቸዋል በእግዚአብሔር ራህራህ ያያቸዋል በእግዚአብሔር በጎነት ያያቸዋል ማለት እግዚአብሔር መነጽር አለ አይደል አሁን አረንጓዴ መነጽር ብታደርጉ አረንጓዴና ሰው ጋር እናንተን ማየት ሲጀምር በእግዚአብሔር ራህራህ ሲያችሁ እይታው ይቀየራል ማለት ነው ይሄ ደግሞ የሚሆነው ሁሉ ተሰጥቶኝ ነው ያልተሰጠኝ እኔም ራሱ ተሰጥቼ ነው ተስፋውን የሚባለውን የሰጠኝ ማን ነው ራሱ እግዚአብሔር ነው አይደለም እክ እኔ ራሴን አልሰራውትም ማለት ኢቭን አሁን ያለውትን ራሴን አልሰራውትም አሁን ራሱ የደረስኩበት እኔ ሰውነቴን ብቻ ሳይሆን እይታዬን አመለካከቴን አስተሳሰቤን መንገዴን ሁሉ የሰራው እግዚአብሔር ነው እግዚአብሔር ስጦታ ነው ጌታ ስሙ ይባረክ እግዚአብሔር ያልሰጠኝ ምንም ነገር እጄ ላይ የለም እግዚአብሔር ያልሰጣችሁ ምንም ነገር እናንተ እጄ ላይ የለም ደግሞ የእናንተ ያልሆነ መልካም ነገር የለም ሁሉ መልካም ነገር ሁሉ የእናንተ ነው መልካም የሆነ ነገር ሁሉ የማን ነው የእናንተ ነው እስኪ በሉ የኔ ነው በሉ እስኪ አንድ ሰው እዚህ አለ ማን ነው በጣም ጮህ ብሎ ምን እሱ የተባረከ ነው እንዴ እናቴ ነው ኦኬ ጌታ ስሙ ይባረክ አሜን እስኪ መልካሙ ሁሉ የኔ ነው በሉ እስኪ ያልተቀበልኩት አንዳች ነገር የለኝም እንዳልተቀበለ አልሆንም በሉ እስኪ እንደሌለው አልሆንም ሰርቶ እንዳመጣም አልሆንም ሃሌሉያ ይበቃኛል ይሄ ምክንያቱም እናንተ ቀድም አስደንግጣችሁኛል በጣም መሄጃ ስላጣው ከዚህ በላይ ተነሱና እንጸልያለን ክብር ለስሙ ይሁን ሃሌሉያ ጌታን እስኪ አመስግኑ የእናንተ ስለሆነ ከእናንተ ጋር ስለሆነ ያልሰጣችሁ ምንም ነገር ስለሌለ ያላደረገላችሁ ምንም ነገር ስለሌለ ሃሌሉያ አሜን ያመነ ሰው ካለ እግዚአብሔርን ያመስግን ያመነ ሰው እግዚአብሔርን ያመስግን ሁሉ ተሰጥቶኛል ሁሉ አለኝ ሃሌሉያ ያልተሰጠ ነገር የኔ ጋር የለም ዳዊት ያን አለ ያ ሁሌ ነው መጠቅሶ ታቃላችሁ ዳዊት ምን አለ ይሄ ሁሉ ካንተ የመጣ ነው ስልጣኔም ካንተ የመጣ ነው ሀብቴም ካንተ የመጣ ነው ያለኝ ነገር ሁሉ ካንተ የመጣ ነው የምሰጥህም የሰጠኸኝ ነው አለ
መልሼ የምሰጥህ አንተ ምን ያልከኝን ነው? አንተ የሰጠኸኝን ነው። ያልሰጠኸኝ ነገር እኔ ውስጥ የለም፣ እኔ ጋር የለም አለ። ክብር ለጌታ ይሁን። ያልሰጠኸኝ ነገር የለም፣ ሁሉ ካንተ መጥቷል። ባለጠግነት ቢሆን፣ ክብር ቢሆን፣ ግርማ ቢሆን፣ መንግስት ቢሆን ያንተ ነው። አንተ ለሁሉ ኃያል በማድረግ ብርታትን ለመስጠት ትችላለህ። ሃሌሉያ። የዛሬ ስንት ዓመት ይሄን ነገር ስነግራችሁ እኔ አምኛለሁ ብያችሁ ነበረ። የነበራችሁ ሰዎች፣ ማትረሱ ሰዎች፣ አምኛለሁ ብልጽግና፣ ክብር፣ ስኬት፣ ክንውን ስጦታ ነው ብዬ አንድ ቀን አስተምሬ ነበረ። ምንድን ናቸው? ስጦታ ናቸው። የሚያስታውስ ሰው አለ? ምናልባት በጣም የቆየ ነው የሚያስታውስ ሰው እጁን የሚያሳየኝ። ስጦታ እኔ መቼም ስናገር የምናገረው ያለቀ ነገር ነው። እየሰማች እውነቴ ነው ማለት ያለቀ ማለት በቃ ገብቶኝ የመጨረሻ የኔ ከሆነ ነው የምነግራችሁ። እና ያኔ ስናገር የኔ ሆኖ ነበረ። በቃ ገባኝ። እጄ ላይ የሌሉ የሚመስሉ ብዙ ነገሮች አሉ፣ ግን በዛ ሰዓት ያ ቃል ሲገባኝ የኔ እንደሆኑ እርግጠኛ ነበርኩኝ። ከዛ ተንበርክኬ በቃ ስጦታ እንደሆኑ አምኛለሁ፣ እግዚአብሔር ሆይ ባለጸጋ አድርገኝ አልኩት። በቃ መደረግ ነው ብዬ አመንኩኝ። ድሮ ምንድን ነው የሚመስለኝ፣ ስለዚህ ጉዳይ ጸልዬ መሳካት፣ ስለዚህ ጉዳይ ሁኜ በዚህ ጉዳይ በዛ ጉዳይ። ያን ቃል ያነበብኩ ቀን ግን አይ አይደለም፣ እግዚአብሔር የወደደውን ከፍ ያደርጋል፣ የወደደውን ዝቅ ያደርጋል። ሂ ሶቨሬን። ማንም ለምን ይሄን አደረክ ማለት አይችልም። ስለዚህ አይ ሃምብል ማይሰልፍ፣ በእርሱ ፊት ራሴን አዋርዳለሁ። አንተ ጋ ነው ያለው ሁሉ ነገር፣ በቃ አለቅህም። አንተ ጋ እንዳለ ገብቶኛል። እስኪ በሉ አንተ ጋ እንዳለ ገብቶኛል በሉ እስኪ። እነዚህ ማያቸው ሰዎች ሁሉ አንተ ሰጥተሃቸው እንደሆነ ገብቶኛል። ስለዚህ አንተን አለቅህም። እስኪ በሉ አንተን አለቅህም በሉ እስኪ። ይሄ እስኪ ገባችሁ ድረስ ድካም ነው የሚሆንባችሁ። ዛሬ ይግባችሁ በጌታ በኢየሱስ። ምናያቸው የእግዚአብሔር ሰዎች፣ ምናያቸው እግዚአብሔር ያስነሳቸው የቀባቸው ጌታ የሚጠቀምባቸው ሰዎች ሁሉ እግዚአብሔር ሰጥቷቸው ነው። አቺቭ አድርገውት አይደለም፣ የሆነ ደርሰውበት ሳይሆን ተቀብለውት ነው። እግዚአብሔር አስነስቷቸው ነው። እንደወደደ እንደ በጎ ፈቃዱ ይሁን ብሏቸው ነው። ለዛ ምን ይጠብቃል ብትሉ፣ ይሄን የማድረግ ስልጣን እንዳለው አምኖ በእሱ እግር ፊት መውደቅ ብቻ ነው። ስልጣኑን ማመን መብቱ ነው። የፈለገውን ሰው ከፍ ማድረግ፣ የፈለገውን ዝቅ ማድረግ፣ የፈለገውን መሾም፣ የፈለገውን መሻር የልዑል አምላክ የእግዚአብሔር ስልጣን ነው። ይሄን የተረዳ ሰው ለሉዓላዊ ስልጣኑ ሲንበረከክ እግዚአብሔር በበረከት እንዲነሳ ያደርገዋል። መቀበልን ሲያውቅ እግዚአብሔር ሰጪ አምላክ ነው። ይሄ ሁሉ የፈጠረው ለሱ አይደለም፣ ሊሰጥ ነው የፈጠረው። መሬት ውስጥ ያለውን ሊሰጥ ነው የፈጠረው። አየር ላይ ያለውን ሊሰጥ ነው የፈጠረው። ሰማይ ያለውን ሊሰጥ ነው የፈጠረው። አንዳች የማያስፈልገው አምላክ የምናየውን ሁሉ የፈጠረው ለራሱ አይደለም፣ የፈጠረው ሊሰጥ ነው። የእኛ ነው ይሄ ሁሉ። ጌታ ስሙ ይባረክ። ያለውም ቢሆን የሚመጣው የእኛ ነው። ሞትም እንኳን ለድነታችን ለእኛ የተሰጠ ነው። ሞትም ቢሆን ግራ ይገባኝ ነበር። ሕይወትም ቢሆን ሞትም ቢሆን እንዴ ሞትን ይሰጣል እንዴ እግዚአብሔር ብዬ፣ ግን ካልሞትን ትንሣኤ የለም። ያ የክብር ሕይወት፣ አሮጌው ሕይወት ካልሞተ፣ ሞት ለሞት አይደለም የመጣው ለሕይወት ነው የመጣው። ሞት ለሞት አይደለም የመጣው ለሕይወት ነው የመጣው። ሞት ለእኛ ስጦታ ሆኖ ነው የመጣው። የክርስቶስን ሕይወት ያገኘ ነው በሞት ውስጥ ነው። የእኛን አሮጌ ሕይወት ያጣነው በሞት ነው። ስለዚህ ሞትም ስጦታችን ነው። እስኪ ስለ ሞት ጌታን አመስግኑ። አንድ ጊዜ እጃችሁን ስለ ሞት እስኪ እግዚአብሔርን አመስግኑ። በሏ በሉ በሉ በደም በደም ስለ ሞት እግዚአብሔርን አመስግኑ። ሞት ባይኖር ይሄ ሕይወት የለም። ሞትም የእግዚአብሔር ስጦታ ነው። በእርሱ ውስጥ የማይሞት ሕይወት አገኘን። ምን ያልተሰጠን ነገር አለ? ከዚህ በኋላ ሞትም አያስለቅሰንም። አሜን።
ምክንያቱም ሞት የማን ስጦታ ነው? እግዚአብሔር ስጦታ ነው። አሜን። ሞት እኮ ከሞት ወደ ህይወት መሻገሪያ ድልድይ ነው። ለዚህ ነው ሞትም ቢሆን ህይወትም ቢሆን የናንተ ነው። ሞትም ለናንተ ነው፣ ህይወትም ለናንተ ነው። ያልተሰጣችሁ ባለ ጸጎች ናችሁ። አሜን። የእግዚአብሔር ህዝብ ባለ ጸጋ ህዝብ ነው። አሜን። ሁሉ የራሱ የሆነ ህዝብ ነው። ጌታ ስሙ ይባረክ። እግዚአብሔር የፍጥረት ሁሉ ማዕከል ያደረገው ህዝብ ነው። ክርስቶስ ነው የፍጥረቱ ማዕከል። ግን እግዚአብሔር ደግሞ ህዝቡን በክርስቶስ ውስጥ አስገብቶ የፍጥረት ማዕከል አደረገ። በቃ ሁሉ የናንተ ነው። ደስ ይበላችሁ። እውነት ደስ ይበላችሁ። የናንተ ያልሆነ የለም። ከዚህ በኋላ የክርስትና መረዳታችን በዛሬው ቃል በሁለቱ ብትወስዱት በቃ ያልቃል። ስለ ክርስትና ያላችን ያለን መረዳት ከዛ ረፍት ይጀምራል በህይወታችን። ሰላም ይቀጥላል በህይወታችን። ድል ይቀጥላል በህይወታችን። ስሙ ይባረክ። ጨርሶ የሚጀምር ትውልድ የተባረከ ነው። በክርስቶስ አልቆለት የሚጀምር ትውልድ ክብር በክርስቶስ አልቆለት፣ ብልጽግና በክርስቶስ አልቆለት። ምን በነገር ሁሉ ባለጠጎች ተደርጋችኋል ይላል እኮ። እስኪ በሉ በነገር ሁሉ ባለጠጋ ተደርጌያለሁ በሉ እስኪ። በቃ እንደዛ ሆኖ ህይወትን የጀመረ ሰው የተባረከ ሰው ነው። የሚታየው የማይታየው አያናውጠውም። ለምን? የእሱ ነገር አልቋል። ጌታ ስሙ ይባረክ። እዚህ ዛሬ ያለ ሰው ያለቀለት ሰው ነው? ያለቀለት ሰው ነው ወይ እዚህ ያለው? ሃሌሉያ፣ ስሙ ይባረክ። መንፈሱን የሰጠን እግዚአብሔር ስሙ የተባረከ ይሁን። ክብሩን የሰጠን እግዚአብሔር ስሙ ይባረክ። ኃይሉን የሰጠን እግዚአብሔር ስሙ ይባረክ። ሃሌሉያ። ሕይወቱን የሰጠን እግዚአብሔር ስሙ ይባረክ። ዛሬ ከሰጠን ነገር ተካፍለን እንወጣለን። የታመማችሁ ሰዎች በዚህ ቃል እመኑ፣ እግዚአብሔር ፈውስን ለእናንተ ሰጥቷቸዋል። የምትማጸኑት ነገር አይደለም፣ በክርስቶስ የእናንተ አድርጎታል። እናንተ ለመፈወስ ከምትፈልጉት በላይ ጌታ ጤንነታችሁን ስለፈለገ ልጁን እንዲቆስል አድርጎታል። ፈውስ የእናንተ ነው። በረከት የእናንተ ነው። ሰላም የእናንተ ነው። እረፍት የእናንተ ነው። ሕይወት የእናንተ ነው። ፋዘር እናመሰግንሃለን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን። ተቀመጡ። ጌታ ይባርካችሁ። ትንሽ ደቂቃ ስሙ ይሁን። ለታመሙ ሰዎች ማልዱ፣ ጸልዩላቸው በልባችሁ። ሁላችንም ያመለክን ለነሱ እንጸልያለን፣ የፈውስ ኃይል እንዲያገኛቸው። ለእግዚአብሔር ክብር
በጌታ በኢየሱስ ስም እንዲፈወሱ እንጸልያለን። ለእግዚአብሔር ክብር የሆነ ታምራት በሕይወታቸው እንዲሆን እንጸልያለን። ለነሱ ደስታ ለአምላካችን ለእግዚአብሔር ክብር ዛሬ ፈውስ ይገናኛቸው። የድንቅና የታምራት አምላክ በሕይወታቸው ታምራት ያድርግ። ስለዚህ እንጸልያለን። እንቀጥላለን፣ እየተመለከ እንቀጥላለን። ከህመምተኞች እንጀምራለን። ፋዘር ስም የተባረከ ይሁን። Hallelujah.
እልልታይ ሰማለ ሲገታ ንገቡና በለስ እንኳን ባታፈራ ቢጎድል የወይራ ስራ እንሶችም መብልን ባይሰጡ ምንም ባይገኝ በማጡ እየሱስ ማስለ አሴታለ አሴታለ ጋልዋዬ እኔግን ኢየሱስ ባንተ ደስደ አሴታለ ጋልዋዬ ኦነህ በለስ እንኳን ባታፈራ ቢጎድል ወይና እርሾችን መብልን ባይሰጡ ምንም ባይገኝ በጓዱ እኔ ግን ኢየሱስ ባንተ ደስ ይለኝ አሴት አደርጋለሁ እኔ ግን ኢየሱስ ባንተ ደስ ይለኝ አሴት አደርጋለሁ እኔ በለስ እንኳን በለስ እንኳን ቢጎድል እርሾችን መብልን ባይሰጡ ምንም ባይገኝ በጓጡ እኔ ግን ኢየሱስ ባንተ ደስ ይለኝ አሴት አደርጋለሁ እኔ ግን ኢየሱስ ባንተ ደስ ይለኝ አሴት አደርጋለሁ እኔ በለስ እንኳን ቢጎድል እርሾችን መብልን ባይሰጡ ምንም ባይገኝ በጓጡ እኔ ግን ኢየሱስ ባንተ ደስ ይለኝ አሴት አደርጋለሁ እኔ እኔ ግን ኢየሱስ ባንተ አሴት አደርጋለሁ እኔ አምላኬ ሆይ በጽድቅ ፊትህ አያለሁ እኔ ግን አምላኬ ባንተ ደስ ይለኛል አሴት ሆነኛል ሰላም ሆነ ልቤ አርፎብሃል ደስታዬ ሆነሃል ልቤ ጽንቶብሃል
አስም በኢየሱስ ስም አስም ልቀቅ
ፈውሱን እንደዚህ ሴሌብሬት የሚያደርግ ሰው ደስ ይላል። ሃሌሉያ።
ግራ አይገባኝ አንተ ያለ ጎኔ ሁሌ ደስ ይለኛል መድኔ መለኔ ግራ እኔ አይገባኝ ክብር ለስሙ ይሁን። ሃሌሉያ። በመካከላችን እግዚአብሔር ኃይል እግዚአብሔር ክብር አለ። ሃሌሉያ። የናንተ ጉዳይ በእግዚአብሔር ታይቷል። ጎናቸው ያለውን ሰው ያንተ ነገር በእግዚአብሔር ፊት ታይቷል በሉት። ሃሌሉያ ሃሌሉያ። ያንተ ነገር ታይቷል በሉት። እስኪ ጎናቸው ያለውን ሰው ክብር ለስሙ ይሁን። ሃሌሉያ። ምክንያቱም እግዚአብሔር የሰዎች ስም ሲጠራ የሰዎች ፋይል ሲገለበጥ አሳይቶኛል። አሜን። ሶ ዝይ ነው ያስባለሁ። ሃሌሉያ። ክብር ለስሙ ይሁን። አሜን። ሃሌሉያ። አሜን። በየትኛውም ስፍራ ያለ ከዛችሁ እየታየ ነው። አሜን። በየትኛውም ቦታ ያለ ጉዳያችሁ እየታየ ነው። ሃሌሉያ። ክብር ለስሙ ይሁን። አሜን። ሃሌሉያ። አሜን። ስሙ ይባረክ። አሜን። እንደ ምሳሌ ሊሆን ይችላል አላቅም። አንድ ዘሪሁን የሚባል ሰው ሲጠራ ይሆንና ዘሪሁን የሚባል ሰው አለ። ዘሪሁን ወንድ። ዘሪሁን ሴት የለም አይደል? ወንድ ነው አለች። ወንድ ምን ያልሽ? ኬዙ ሲታይ ነው ያየሁት። አሜን። ያየሁት ነው። ሶ እግዚአብሔር እናንተንም አይቷል። አሜን። የመዘጋጃ ቤት ጉዳይ ያላችሁ እግዚአብሔር አይቷላችኋል። አሜን። ይዘሽ መተሻ? አዎ። ማን ነው ስሙ? ምንድነው የሚሰራው? ላዳ ሹፌር ነው። ላዳ ሹፌር ነው። በምን ጉዳይ ነው ይሄን ይዘሽ መጣሽ? ኦፕራሲዮን ሆኗል። አሁን ኦፕራሲዮን ሆኗል እና ያው ከኔ ጋር መንፈሳዊ ውጊያ አለ። በእምነት ምንሽ ነው? ወንድሜ ወንድምሽ ተጸልዮልሃል ወይ? ጌታ በኢየሱስ ክርስቶስ ሃሌሉያ። አንተም ታይተሃል ተባባሉ። እስኪ ታይተሃል ተባባሉ። ታይተሻል ተባባሉ። ሃሌሉያ። የኔ ዓለሜ ያንተ መንፈስ ነው። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ
መንፈስ የኔ ዓለም ይበሉት የኔ ዓለም ያንተ ክብር ነው የኔ ዓለም የኔ ዓለም
Yeah, might have found that out of my way.